ተመልካቾቼ እንደምን ዋላችሁ? ዛሬ ጨጨብሳ ነው የምንሰራው። ጨጨብሳን ከምን እንደምንሰራ እናያለን ማለት ነው። ከተለያዩ ዱቄቶች መስራት ይቻላል። ዛሬ ግን ልሰራ ያዘጋጀሁት ከቀይ ስንዴ ዱቄት ነው እና እኔ ጨጨብሳ ስሰራ ኩፍ አድርጌ ነው የምሰራው። መጀመሪያ እንደ ዳቦ ኩፍ አደርግና ከዛ በኋላ እንደ ቂጣ አድርጌ ጋግሬ ነው ጨጨብሳን የምሰራው። በአብዛኛው የተለመደው ሳይቦካ ተጋግሮ ቂጣ ተጋግሮ ተሰባብሮ የሚደረግ ነው። እኔ ግን ይሄ በጣም ስለሚመቸኝና ስለሚጣፍጥ ለስላሳም ስለሚሆን በዚህ መልኩ ነው የምጠቀመው። የፈለገ ሰው ኩፍ ሳያደርግ ማለት ነው ሳያቦካ በቀለጦ ነው የሚባለው ያልቦካ ነገር እና በቀለጠነቱ ጋግሮ ቂጣ መስራት ይችላል። እኔ ግን ኩፍ አድርጌ ነው። ለዛ ምን እንደሚያስፈልገኝ እዚህ አቅርቤዋለሁ የሚያስፈልገኝን ነገር ማለት ነው። ስለዚህ እናየዋለን ምን ምን እንደሚያስፈልግና ምን ምን እንዳቀረብኩ። ይሄ የዳቦ እርሾ ነው። ይሄኛው የተነጠረ ቅቤ ነው። ይሄ ጨው ነው። ይሄኛው የተፈጨ በርበሬ ተቀምሞ የተፈጨ በርበሬ ነው ማለት ነው። ይሄ ለማብኪያ ይረዳኛል ብዬ ያቀረብኩት እቃ ነው። ይሄኛው ስኳር ነው፣ ብራውን ሹገር። ከእህል ጋር ወይም ደግሞ ከምግብ ጋር ሌላውን ስኳር ከምንጠቀም ካለ ይሄ ጥሩ ነው ስለሚባልና ስለሆነ ነው የተጠቀምኩት እንጂ ማንኛውንም ስኳር መጠቀም ትችላላችሁ። ይሄኛው የቀዩ ስንዴ ዱቄት ነው። ፍርኖ ዱቄትም ይሆናል። እንግዲህ ከተለያየ ነገር መስራት እንችላለን፣ ከተለያየ ዱቄት መስራት እንችላለን ብያቸዋለሁ። እና ይሄ እንግዲህ ያው እንደምታውቁት ማንኪያ ነው ለመቆነጣጠሪያ። ይሄኛው እርሾውን ኩፍ ማድረጊያ ነው። እና አሁን እንጀምራለን። መጀመር ካለብን ነገር እንዴት ነው የምንጀምረው? እርሾውን ነው የምናዘጋጀው። እርሾውን ስናዘጋጅ ይኸው ባዶ ቃለን ለብ ያለ ውሃ መጀመሪያ እናደርጋለን ማለት ነው። በጣም የሞቀ ከሆነ ወደ አጥሚትነት ወይ ወደ ማብሰል ይወስደውና ኩፍ ሊልልን ስለማይችል ውሃው ለብ ማለት አለበት። እና እኔ ለምጋግረው ቂጣ 1 ማንኪያ የዳቦ እርሾ ይበቃኛል። ከዛም ግማሽም ማድረግ ይቻላል፣ ግን ቶሎ ላይ ደርስልኝ ይችላል። እና 1 የሻይ ማንኪያ እርሾ አደርጋለሁ ማለት ነው። እንደዚህ ይበቃኛል። ከዛ በኋላ ስኳር ጨምራለሁ። ከብራውኑ ስኳር እጨምራለሁ እና ስኳሩ ይሄን ነው የሚመስለው። ለስላሳ ነው፣ ይበቃዋል። አሁን ስኳር፣ ውሃ እና እርሾ አንድ ላይ አዋህዳለሁ ማለት ነው። ስለዚህ አዋህዳለሁ። ማንኛውንም ዳቦ ስንጋግር ቶሎ እንዲደርስልን እንደዚህ ነው የምናደርገው። ይሄኛው ኩፍ ካለ በኋላ ስናቦካው የተቦካው ሊጥ ቶሎ ኩፍ ሊልልን ይችላል። ስለዚህ አብሮንም ማውካት እንችላለን፣ እንግዲህ ይሄኛው ስለሚፈጥንልን ማለት ነው። እና እንደዚህ አድርገን ክድን እናደርጋለን። ኩፍ ሲል እንገናኛለን። እሺ አሁን እናያለን። ቅድም የበጠበጥነው እርሾ ማለት ነው። ይሄው ኩፍ ብሏል። እንደዚህ ነው የሚሆነው። በዚህ ስናቦካው ቶሎ ኩፍ ይልልናል ማለት ነው። እና አሁን ምንድነው የምናደርገው? እዚህ ያዘጋጀሁት የማቡያ እቃ አለ። እዚህ ጋር ግልብጥ አደርጋለሁ ማለት ነው። እንደረብጣለሁ። ከዛ በኋላ ጨው ጨምራለሁ፣ ትንሽ እንዳይበዛ። የቂጣው ብዛት ይወስነዋል፣ ጨውን ብዛት ለማብዛት ለመቀነስ ማለት ነው። አሁን እንደዚህን እርሾውን ጨውን ለማሸት እንዲመቸኝ እዚህ አደርጋለሁ እና እስኪ ትንሽ ውሃ ልጨምርበት። ምን ማለት አይደለም፣ በኋላም ውሃው መጨመር ይቻላል። ከዚህ በኋላ ዱቄቱን የምንፈልገው መጠን እኛው ነው የምንወስነው። ቅድም እንዳልኳችሁ እርሾውና ዱቄቱ
መመጣጠም አለበት ማለት ነው። ለምሳሌ እስቲ 2 ቂጣ ወይ 1 ቂጣ ቢሆን ብዬ ብገምት ይሄ ይበቃኛል። እና እርሾውንና ዱቄቱን ማመጣጠም መቻል አለብን። እርሾው ከበዛ እና ብዙ ኩፍ ካለ ብዙ ሰዓት ኩፍ ካለ ጣዕሙን ሊያበላሽብን ይችላል። ማንኛውም የሚቦካ ነገር በዳቦ እርሾ ላይ ማለት ነው። ስለዚህ ካበዛን በሰዓቱ ትንሽ መሆን አለበት። እርሾው ካነሰ ደግሞ ሰዓቱ ብዙ መቆየት አለበት፣ ኩፍ የሚልበት ማለት ነው። ስለዚህ አሁን ይሄ ይበቃኛል ብዬ ገምቻለሁ። እኔ አቦከዋለሁ እንዲመቸኝ እዚህ ላድርገው እንደዚህ እንደዚህ አስተካክዬ አቦካለሁ። ሽታ አድርጌ በኋላ እንገናኛለን። በቀዝቃዛ ውሃ ነው ማቦካው። ይቅርታ፣ ለብ ባለ ውሃ ነው ማቦካው፣ ምክንያቱም እንዲፋጠን ማለት ነው። ለብ ያለውን ውሃ ጣል ጣል እያደረኩኝ ላላ አድርጌዋለሁ። የጨው ጉዳይ ሊያንስ ስለሚችል ወይም ሊበዛ ስለሚችል ምናልባት ሳት ካለ ሊበዛ ይችላል። ካነሰ ሊጡን እንቀምሰዋለን። በምላሳችን አድርገን እንቀምስና ሊጡን ወዲያውኑ ተፋለን። ከዛ በኋላ ጨው የሚያንስ ከሆነ ጨው እንጨምራለን። ጨው የሚበዛ ከሆነ ደግሞ ትንሽ ዱቄት እንጨምራለን። ጨው ከሚበዛብን በዱቄት እናስተካክለዋለን ማለት ነው። እና ይሄ ነው አሁን ትንሽ አሁንም ላላ ማለት አለበት ቂጣው። ለመስበርም ይመቻል፣ ለመቆራረስ ማለት ነው። እንደገና አፍ ላይም ልስልስ ይላል። ሊጡ በጣም ወፍራም ከሆነ ቂጣውም ደረቅ ነው የሚለው። በእርግጥ ይሄ አሁን በእኔ አሰራር ኩፍ አድርጌ የምጋግረው ቂጣ እንደዛኛው እንደቀለጠው አይሻክርም አፍ ላይ። ቢሆንም ግን ላላ ስናደርገው ጥሩ ነው ማለት ነው። ስለዚህ ይሄ ይበቃዋል። ኩፍ እስከሚል ድረስ እንጠብቃለን ማለት ነው። እንደዚህ እናደርግና ከዛ እናርገን መከደን አለበት። ኩፍ የሚል ነገር ሁሉ በጥሩ ቅዳል መከደን አለበት። እዚህ ጋር ቁጭ አድርገዋለሁ። ኩፍታውን እጠብቃለሁ ማለት ነው። በኋላ እንገናኛለን። እሺ ተመልካቾቼ፣ አሁን ያቦካነው ቂጣ ኩፍ ብሏል። ምጣዱንም አስምቸዋለሁ በ450 ላይ ማለት ነው። ስለዚህ መስማቱን ለማረጋገጥ ምን ማድረግ አለብን ማለት ነው? እጄን ታጠብና እሺ፣ አሁን እጄን ታጥቤያለሁ። ሊጡን እናየዋለን ማለት ነው። ያላችሁ እና ኩፍ ብሏል። እንደ ዳቦ ብዙ ኩፍ ይበል ይቆይ ምናምን አልልም። እኔ ለቂጣ ከሆነ ወዲያው ብድግ ሲል ነው መጋግረው። ይሄኛው እንግዲህ በእኔ 2 ቂጣ ይሆናል። ስለዚህ ቅድም የምጣዱን መስማት አረጋግጫለሁ። ቂጣዬን ገፍራለሁ ማለት ነው። ትስስ ብላ እና እንዳፈጠን እንዲያረው ሊጡ ውሃ ነካ ወፍራም ካለ ወደ ስሱ ቦታ ወይም ደግሞ ምጣዷ ወደ አልተሸፈነችበት ቦታ ቂጣውን መውሰድ ነው ማለት ነው። እና አሁንም መድገም የምንፈልገው ምንድነው? እኔ ኩፍ ባለ ነው ሊጥ መሰራው ማለት ነው። ሌላው እንዲሁ ቀለጦ ወይም ኩፍ ሳይል ማድረግ ይቻላል ማለት ነው። ይሄ ውፍረቱን ለመለኪያ ነው። አሁን አልወፈረም ማለት ነው። ሊጡ እኩል ይበስላል። ከድነዋለሁ።
ሲበስል አወጣዋለሁኝ። አስፈላጊ ከሆነ የሚገለበጥ ከሆነ ይገለበጣል። በቂው ከሆነ እንደዛው ነው። ግን ቂጣው ቢገለበጥ ነው መልካም የሚሆነው ማለት ነው። እና እንመለሳለን ሲበስል። እሺ አሁን ደርሷል ብዬ ገምታለሁ። ከፍቼ ላየው። አዎ እዚህ ከላይ መጠጥ ብሏል። የሚመስል ነገር የለም። የበሰለ ነው የሚታየው፣ ቃ ያላለ ነው እንጂ። ስለዚህ ያው በስሏል። አሁን ልክ እንደዚህኛው ስራኛው ቃ ብሎ ሲበስል በጣም ሳርም ነው መብሰል ያለበት። በከር ነውና ትንሽ ደቂቃ ተጠብቃለሁ። ምጣዱ የሰማ ስለሆነ ብዙ ደቂቃዎች አይፈጅብንም። አሁን ልንጨርስ ነው ማለት ነው። እንመለሳለን። አሁን ደርሷል፣ እናወጣዋለን። እሺ እንግዲህ የቀደሙ ይሄ ነው፣ የአሁኑ ደግሞ ይሄ ነው። በስሏል። ስለዚህ እንዴት እናስቀምጣለን ማለት ነው። ምጣዳችን ቦታው ይመለሳል። ትንሽ በረድ ይበለልን እና በጣም ሊያቃጥለን ይችላል። ሲቀዘቅዝም አይደለም። በቃ እጃችን በሚችለው መንገድ ትንሽ አብርደን ቶሎ ቶሎ እንቆርሳለን ማለት ነው። ቅቤውና በርበሬው እንዲዋሃድልን እና እመለሳለሁ ትንሽ ቆይ። እሺ አሁን ቂጣችንን እንበጣጥሳለን ማለት ነው። እና እስካሁን በሰፌድ ነው ያቆየሁት። እዚህ ትሪው ላይ ከሆነ ውሃ እንዳይዝ ነው ማለት ነው። እና እቆራርጣለሁ ወይም በጣጥሰዋለሁ። ምንም ያቆራረስ እንትን የለውም። ትንሽ አነሳ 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 አድርገን ቶሎ ቶሎ እንቆርሳለን ማለት ነው። እና በዚህ መልኩ ቆርሼ እንገናኛለን። በዚህ መልኩ ለመብላት እንዲመች የፈለገም ሰው ከፍ ከፍ ማድረግ ይችላል። ከቀዘቀዘ ቅቤው አይቀልጥልንም። አቅልጠን ከምንጨምር ደግሞ ትኩሱን ቂጣውን ብናሸው ነው ጥሩ የሚሆነው። ስለዚህ እንደዚህ እናደርጋለን። እሺ አሁን ጨርሻለሁ። ከፍ ከፍ ያለ ካለ አስተካክላለሁ እንደዚህ እያደረኩ ማለት ነው። ከዛ የሚበቃኝ በርበሬና ቅቤ እጨምራለሁ። እና በርበሬ እንግዲህ በትንሹ እንዳይበዛ ማለት ነው። እንግዲህ እንደ ባለቤቱ ነው። ይሄ እንኳን ቅቤው መቅለጥ የለበትም። የቂጣው ትኩስ ስለሆነ የቂጣው ሙቀት ነው የሚያቀልጠው። እና አንድ ቂጣ ስለሆነች ይበቃዋል። እያየሁኝ እጨምራለሁ። ምንም ችግር የለም። በርበሬም ካነሰ እየታየ ይጨምራል። ግን በቃ ቂጣውንና ይሄንን ገምቶ መጨመር ነው። እና አብሬ እንዴ አሻለሁ በርበሬና ቅቤውን። ምንም ሌላ አይፈልግም። ጨው አይፈልግም። ምን አይፈልግም። ጨውም ሊጡ ላይ ጨምረናል። በቃ እዚህ እንዲህ ያደረገን ቅቤውንና በርበሬውን ከቂጣው ጋር እናዋህዳለን በደንብ። አንዱ ቅቤ በርበሬ ኖሮት ሌላው እንዳያጣ ማለት ነው። እና ቶሎ ቶሎ ነው የምናደርገው። እንደነገርኳችሁ ቅድም ቂጣው በጣም መቀዝቀዝ የለበትም። እጃችን ብቻ እንዳያቃጥለን ነው እንጂ። አሁን በርበሬውና ቅቤው ለኔ በቅቶኛል። ካነሰ የግድ አይ እንደው ቅድም ነበረ እንጂ በላይ ጨመር የሚባል ነገር የለም። ምክንያቱም ማሸት ስለሚቻል ማለት ነው። አሁን ይሄን ስንሰራ ጨጨብሳ ስንሰራ
ምን ሳናደቅ በዚህ መልኩ ማቅረብ እንችላለን። ሳናደቅ በዚህ መልኩ ማቅረብ እንችላለን። እሺ ካነሰ እንጨምራለን። ለኔ ግን ይበቃዋል። ስለዚህ ትንሽ እንድናርግና በርበሬ በቂ ነው። ቢያንስ ቅድም እንደነገርኳችሁ ይጨመራል። እንዲህ በደንብ የስሩን ወደ ላይ እያደረግን ማዋሃድ ነው። አሁን በቅቶታል። በዚህ መልኩ ነው አቆራረጡን የምናደርገው ማለት ነው። ይኸውላችሁ ከዚህ በተሻለ መንገድ ደግሞ ከተፈለገ እንሸው ካላችሁ ማሸት ይቻላል። እንደተመጋቢው ነው። ይሄን በደንብ እንዲደቀቅ አድርጎ ሲታሽ ነው የምወደው። የተመጋቢ ፍላጎት ጉዳይ ነው። እሺ ጨጨብሳውን እንግዲህ ሰርተን ጨርሰናል። ይሄን ነው የሚመስለው። በሚቀጥለው ቪዲዮ በሌላ እስከምንገናኝ ድረስ ደህና ሁኑልኝ።